ሰላም ጤና ይስጥልን የተከበራችሁ እናትና አባቶች እህትና ወንድሞች እንዲሁም ሕፃናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ለምትደግፉ ለምትረዱ ባገሩ ሰዎች ለምትኖሩ ደግ ደግ ሆናችሁ ኢትዮጵያን የከበረ ሰላምታችን ያቀርብን የዛሬውን የቤት ውስጥ ምገባ ሁለት እንድንመገብ ያደረጉን የሁለተ ጊዮርጊስን ነፍስ ይማርሉ ቤተሰቦቻችሁ መገበውልናል የሁለተ ጊዮርጊስን ነፍስ ይማርልን በሉ አሜን ቤተሰቦቻችሁን በእድሜ በጤና ያቆይልን አሜን ልጆቻችሁ ሀዘን ደስታ ሲኖርባችሁ የልጆቻችሁ ልደት የልጆቻችሁ ክርስትና ሰርግ ምርቃት ሲኖርባችሁ ከነዲያን ጋር ማሳለፍ ከፈጣሪ ዘንድ ትልቅ በረከት ነው ታገኙትና እኛም ማግኘት መደገፍ ለምትፈልጉ በ0949465946 WhatsApp Telegram Viber ላይ ታገኙናላችሁ ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን በእያላችሁበት ሰላማችሁ ብዝት ይበልልን አሜን
አሜን። የሉል እግዚአብሔር ክብሩ የተመሰገነ ይሁን። አሜን። ሰላም ጤና ይስጥልን የተከበራችሁ እናትና አባቶች እህትና ወንድሞች እንዲሁም ህጻናት የበጎ አድራጎት ስራችንን ያታችሁ ከጎን በመሆን ለምትደግፉ ለምትረዱን በአገር ውስጥ በውጭ ለምትኖሩ ደግ ደግ ለሆናችሁ ኢትዮጵያን የከበረ ሰላምታችንን እያቀረብን የዛሬውን ምገባ ለሁለተኛ ጊዜ እየመገቡን ያሉት የሁለተ ጊዮርጊስን ነፍስ ማር ሲሉ ቤተሰቦቻቸው መገቡልናል። ነፍስ ይማርልን በሉ። ቤተሰቦቻቸውንም በእድሜ በጤና ያቆይልን። እኛም ማገዝ መደገፍ የምትፈልጉ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር ላይ ታገኙናላችሁ። እንዲሁም ጎጃም በረንዳ ሁልጋ ሆቴል ፊት ለፊት በአካል መምጣት ታገኛላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን በያላችሁበት ሰላማችሁ ብዝት ይበልልን።